በቃ ተነሽና ቁርስ ይሰርቻል። እኔ ወደ ስራ ልሂድ። ስትል ግን ትንሽ አታፍ? ምን አሳፈረኝ? ለአንቺ ለጣፋጫው አይደለም ማሬ፣ ዓለም ላይ ባሉ ስሞች ራሱ ሲያንስብሽ ነው። እና እኔ ማሬ በሞትብህስ? ለምን ትሞችብኛለሽ? በናፍቆት ነው። እንዴ ፍቅሬ፣ ትላንት ተገናኝተን የለ እንዴ? ቢሆንስ ናፈከኛ። በአንድ ቀን ናፈከኝ? ቆይ ግን ለአንተ አንድ ቀን ማለት ምንም ማለት አይደለም። ደግሞ እኮ ከሚወዱት ሰው ጋር አንድ ቀን ልክ እንደ አንድ ሰዓት፣ ከማይወዱት ጋር ደግሞ አንድ ሰዓት ልክ እንደ አንድ ቀን ነው ሲባል አልሰማ? ሰምቻለሁ። በአንድ ቀን እንዴት እንደናፈከኝ። እኔም ናፍቀሽኛል የኔ ልዕልት። ብናፍቀህማ ሌሊትም ቢሆን ትመጣ ነበር። ባልሽ እያለ ታዲያ ምን ችግር አለው? ወይስ ፈራ? ምን ሆነሻል? ምንም ቢሆን እኮ ወንድ ልጅ ነው። ወንድሙ አንተ ነህ የኔ ጌታ። ደግሞ እሱን ወንድ ነው ትለዋለህ? ስጋ ጥራ ቢሉት ጣፊ አንድ አለ አሉ። ወንድ ልጅ በሀገሩና በሚስቱ አይደራደርም። አንተ ወንድነት አልጋ ላይ ብቻ ነው እንዴ? ጊዜው አይበቃም? እሱ ሲበቃ ላይ ነው ጌታ። ለማንኛውም ዛሬ ወንድነት በአልጋ ውስጥ ጨዋታ በድጋሚ ይፈጠናል። አረ ዛሬ ዋንጃ ነዋ። ስበር ነው የሚመጣው። አፍጥ ነው ከባል ከውሽሜ ማን ያገለግላል? እንዴት እንደናፈክሽኝ! እንዴት አባ እንደናፈክሽኝ! እኔ ራሱ በጣም ናፍቄሽኝ። እና ከናፈኩ ወደ ግጥሚያ እንግባ። አሀ መጀመሪያማ ቁርስ። ግጥሚያ ያለ ቁርስ ማለት ቦክሰኛ ያለ ጓንት ማለት ነው። እሺ ቁርስ መጣ። እሺ እሺ ከባል ከውሽማ ማን ያገለግላል? ማገልገሉንማ ባል ያገለግላል። አጥር ዘሎ ሲሄድ ውሽሜ ደስ ይላል። ባል ተብዬ ነው የሰራው። አረ እባክሽ ቢያ። አይ እኔ በልቻለሁ አንተ ብላለች እንዴ? አረ በሞቴ አንተ ከምትሞትብኝ ግን እቆርሳለሁ። ፈሪስ ሌዲስት ታውቃለህ፣ ያንተ ጉርሻ ስለማይጠገብ ነው እንጂ እኔ እኮ በልቻለሁ። ጠለሽን በላሽ? እኔም በልተህ ትመጣለህ ብዬ እኮ ነው። ታውቂያለሽ አይደል? ያለ አንቺ እኮ አይበላልኝ። ውይ የኔ ጌታ፣ እኔ እኮ ለግጥሙ ተዘጋጅቼ ልጠብቅ ብዬ ነው። ስፖርተኛ ደግሞ ትሬኒንግ ሳያደርግ አይጋጥም አይደል? ኧረ እባክሽ ብላ። አይጣፍጥም እንዴ? ቀላል ይጣፍጣል። ባልሽ ግን የሚገርም ነው። እንዴት? ጣፋጩን ደግሞ ይወዳል። ጣፋጭ ማን ይጠላል? እሱማ አዎ፣ ከጣፋጮች ሁሉ ደግሞ ጣፋጭ አንቺን በማግኘቱ እድለኛ ነው። ኧረ ታዲያ አንተስ ጣፋጩ መች ቀረብ? ሰርካ እየበላ አይደል እንዴ? አንተ ሌባ ደግሞ እኮ የተሰረቀ ይጥማል። ቀላል ይጥማል ደግሞ ሌባው ነው የሚያውቀው። እኔ ስርቆት የሚችል አንተ የኔ ብቻ ነው ሁሌም ቢሆን። Advice.
hold your shit together and you will be fine. ስሬ ሲከፈስ ሲዘጋ እየሰሙ ነበር። አዴ አንቺ መጣም ታያለሽ እንዴ? አሬ መጣ መሰለኝ። እርግጠኛ ነኝ። በርሽ ሲመላለስ ጓገጭ ሲሰምጫለሁስ። አረ ከርተ ነው አንተ ምን ነክ ነው? በሳት አይመጣም እሱ። አንቺ ደግሞ ፍራጃ እናንተ ላይ እንጂ ፈሪ እኮ ነው አብረን ተኝተን በእንድራስ ምንም አይደርገንም። ፈሪ ነው በጣም ምን ነው ዝም ብለክ ፈርተህ እኮ ነው ስፔሳት አይመጣም አትፍራ ወንድ እኮ ነው ቢመጣስ ከልጃለሽ ነው ተበላው ተበላው አንቺ ልጠይቅሽ እንጂ እኔ ማምን አቅልሻለሁ። ወይኔ ጉዴ! በቃ ተረጋጋ አንተ። አልጋ ስር ተደበቅ። አልጋ ስር? ምን ነው? ምን ነው? አይ በዚህ ሰዓት እንዴት መጣ ብዬ ነው። እቃ ረስቼ እጂ ነው። አይ አንተ ልብን የትተው ነው? ልብን ማሳንቺ አትቼ ወዴት ነው? ወደ ውስጥ ልገባ ነው። ውስጥ ምን ታደርጋለህ? የራስህ ጥቃት ውስጥ ነው ያለው። ልቀው ቢቀርስ ብትተውስ? ለቀው ብዬ መሰለኝ የመጣሁት። አሁን አሳልፊ ልግባበት። የታለ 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 አገኘሁት። አገኘሁት? አህ አገኘሁት። በቃ ሂዳ ሂደ ማለት ይዛ ስራ ቦታኩ የሆነ ችግር እንዳይፈጠር ብትሄድ ይሻላል ብዬ ነው። አታስቢ፣ ከሰዓት እንደምገባ ነግሬያቸዋለሁ። ምን ከሰዓት? እስከዛ እዚህ ውስጥ አፍጭ ልቆይ ነው። ነጠላ ጫማ ሳሎን አይቼዋለሁ መሰለኝ። እንጂ ሳተዩ ነው ሊሳሉ ነው ለምትል እዚህ ነው እዚህ ያለው። አማ እዚህ ሆኖ ነው ሊሳሉ ነው ያልሽ? ሳሉ ነው ያለኩ መስሎኝ ነው። ምንድነው ልብሽ እንደዚህ ይሰለቡ? ያንተ ፍቅር ነው። የኔ ፍቅርማ ግድ ነው። ጉረኛ ተው ግን ፍቅር ልብኝ ስል ወይ ጉድ እንዳልሆነበት። አትስኪ ፍቅሬ፣ ፍቅሬ ተገራ ነው ምንም አይደርክሽ። ፍቅር ባይገራኩ ይዞኝ ገደል ነበር የሚገባው። ወረኛ እኔ እዚህ ውስጥ አፈኛለሁ። እሱ ሮሜና ጁሊየትን ትጮትብኛለች። እቺ ወይኔ ወይኔ ጭራሽ። የኔ ልዕልት ያንቺ ፍቅር ሁሌ ለኔ ሰርካልሽ ነው ማይጠገብ። የኔስ ብትል ሁሌ እንደ አዲስ አፍቃሪ እኮ ነው የሚያደርገኝ። ልክ እንደ ሃይ ስኩል ፍቅር ካልሽ ያጥበም። እዚህ ፍቅር መገደመን ምናምን እያርጃጃላል ግማታ ያኔ ፍቅር በቃ ትንሽ ሰዓት እስከሚደርስ አረፍ ልበል። አረፍ ልበል እንዴ? ምን ሆነሃል? በልተነስ ሚገርም ቡና ፈላልሃለሁ። አንተም ደግሞ ልብ የሚያመቀውን የፍቅር ጨዋታ አንተ ጨውተኛለህ። ለጨዋታው አልገሻል? ያልገው ይቆየን ማታ ይደርሳል።
ይሻላል? ተንስተን ስርቀው። ምን ነው? ጉንፋን ይዞኝ ነው መሰለኝ። ኃይለኛ ነው። ደግሞ የከብቲውን የበግ አላወቅኩም። የመጀመሪያ ስነጣጣትሽ አስተውቃል። የከብት እንደሆነ? አረ ኃይለኛ ጉንፋን እንደያዘሽ ነው እንጂ ለምን ሆስፒታል አትሄጂ? ውይ ሆስፒታል ለጉንፋን? አረ ተው፣ በሙቀት ይለቀኛል። ይሄማ እግሩ አርጅቷል። ምን አርጅቷል? ብቻ ሞቷል እንጂ። እንኳንም ረሳሁት። ምኑን? ፋይሉን ነዋ። ፋይሉን ነው እንዴ? ፋይሉን ረስቼ ባልመለስ ነው ይህን የመሰለ ፈገግታሽን፣ የማይሰለች ሙዚቃ የመሰለ ድምፅሽን፣ እነዚህ ውብ የሆኑ አይኖችሽን እያየሁ ይህን የመሰለ ጨዋታ አምልጦኛል ነበር። በዛ ላይ እንደዚህ ከወረን በጣም ቆይተናል እና እንደዚህ ስለወረን ደስ ብሎኛል። እኔም ዛሬ በጣም ደስተኛ ነው። ዝምታ ስታበዛ ጠልተኝ ይመስሎኝ ነበር። ምን አቅም ኖሮ አንቺ የምጠለው የኔ ፍቅር? እኔ ራሱ አንቺ ፊት ስትነሽኝ የጠላሽ ይመስሎኝ ነበር። እኔ ደግሞ በምን አቅም ነው የምጠላ? የልቤ ልቡ እኮ አንተ ብቻ ነው። የልቤ ቁልፉን በመዳፉ ነው ሲያሻ የምትከፍተው፣ ሲያሻ ደግሞ የምትዘጋው። የኔም እንደዛው ነው። አንቺ የልቤ ንግስት ነሽ። አንተም የልቤ ንጉስ ነህ። የኔ ንጉስ ልቤ አንተን ከመራ ማልፎ ነፍሴ ትጠማለች። የልቤ ንግስት፣ ዛሬ ከአንደበትሽ ፍቅር ይዘንባል፣ ከአይኖችሽ ደግሞ ሞደድ ይረጫሉ። እኔም ወድሻለሁ። ኧረ ወይኔ አይኔ የተቃጠለ! ይሄ ጫማ ነው ሚጥሚጣ ነው? በምን ልተንፍስ? በአፌ እንዳልተነፍስ ግማቱ፣ በአፍንጬ እንዳደረው ጥንባቱ። ለምንድን ነው የማይሆነው? እንዴት አስበው ነው? ቆይ ምን ችግር አለው? ከስራ አስፈቅጄ አሪፍ የፍቅር ጊዜ እናሳልፋለን። ታውቃለህ፣ በስራ የሚቀልድ ሰው እንደማልወድ። ደግሞ እነሱ ፋይሉን ያመጣል ብለው እየጠበቁ ስትቀር ምን እንደሚያስቡ አስበው። ምን ችግር አለው? እንዴት ችግር የለውም። ችግርማ አለው። መስሪያ ቤት ውስጥ ምን አይነት ስም እንደሚወጣልህ አስበዋል? ሰነፍ፣ ዝርክርክ፣ ሌላም ሌላ። አና ፍራንክ፣ በተዘጋ ቤት ውስጥ እንኳን ስትኖር ይሄ ጫማ ቢኖር ኖሮ እጇን ቀድማ ለሄልተር ትሰጥ ነበር። ምን አይነት ጥንባት ነው? ወደ ብስማ ለፍቅርሽ ስል እንኳን ስም ማውጣት ቀርቶ ስም ቢለጥፉልኝ ምንም አይመስለኝም። በጣም ናፍቀሽኛል። እኔም እኮ ናፍቀኛል የልቤ ንጉስ። ግን ደግሞ ሰዎች ስለአንተ መጥፎ ነገር ሲያወሩና የሀሰት ካባ ሲደርቡልን ማየት አልፈልግም። እባክሽ ይህን ጣፋጭ የፍቅር ጊዜ አትንጠቂ። ማታ ይደርሳል ተባባልን አይደል እንዴ? ደግሞም ቢቀርቅ እንኳን ያሁኑ የማታውም ይቀራል። በአንቺ ፍቅር ረሃብ ልብ ይቀለጠ። በስመ አብ! ከዚህ ጫማማ የእሱ ቡጤ ይሻለኛል፣ መውጣት ይሻለኛል። ጭርቅሽ ማለት ነው። ላገኘህ ማታ ማታ፣ ላገኘህ ማታ ማታ። በአንተ ላይ እንዴት ጨክናለሁ? ይቀር ማታም በጉጉት ነው የምጠብቃት እኔ። ማታ ነው ፍቅሬ። ማሪ በቃ እንደነገርኩ ነው። ቶሎ ናለኝ። እሺ እሺ። እናቴ ይወድሻል። እኔ ምን አይነት ባል ነው ያለሽ? ውይ ምን አይነት ባል ነው ግን ያለሽ? ባስለቃስ ጭስ እኮ ገድሎኝ ነበር። የምን ጭስ ታያለሽ? የጫማው ሽታ አይን አይደል እንደሚያቃጥለው? ኧረ አታካብድ። አንቺ ምን አለብሽ? ስቃዩንም አውቀው እኔ ነኝ።
ምን አለ ግን ካልሲውና ጫቅሞን በታጥብለት አጥብለት አለኩ ታጥቡ ማን እንደሸተተ ሳይታጠብስ ጫሞኩ የቻይና ስለሆነ ነው ጫሞ ሆኖ ወግሩ ነው የቻይና ቀልደኛ የጫሞው ሽታ በዚህ ከቀጠረ ኡዞኑ ሄዶ ይሸነቁራል እት ወረኛ እውነቴን ነው ከባልከው ሽሜ ማን ያገለግላል አባሸቅልሻለሁ ማገልገሉን ማባል ያገለግላል ጫማ ሲታጠን ውሽሜ ይለስላል እዚህ እንደዚህ ይባል ምሽ ስትንሽ እንደዚህ ነገር አቆላልኩሽ አረ ተይኝ በቃ ልሄድበት ገና የዋን ጨዋታ መች ተጠናቀቀ አረ እባክሽ እንዲሁም በፎርፌ ተሸንፍ ያለ አይገርምሽ አንተን የመሰለ ጀግናማ በፎርፌ ሸነፍ ባይሆን ታግሎ አታይወጣል አይደል አስበሽዋል ሰውየው እንደዚህ ተቃቅፈን ቢመጣ ድጋሜ ደግሞ ያንጫማ ሽጣ አረ በስማ ችግር የለውም አታስብ አይመጣም ከምር አሁን ተይቴ በእናትሽ በጣም አጥምቶኛል አምጪት እሺ ኡፍ